ወደ ቻናላችን እንኳን በሰላም መጣችሁ። ይህ ቴክ ቢዝን ሳይትስ ነው። በዚህ ቻናል ማንኛውም ሰው በቀላሉ ገንዘብ ሊሰራባቸው የሚችልባቸውን መንገዶች እንጠቁማለን። ለዛሬ ማንኛውም ሰው ያለውን የግል ችሎታ ተጠቅሞ በቀን እስከ 1000 ብር እና ከዚያም በላይ ሊሰራባቸው የሚችልባቸውን 10 መንገዶች እናሳያለን። በእነዚህ 10 መንገዶች ወደ 20 የሚደርሱ ገንዘብ የምትሰሩባቸውን ሊንኮች እናደርሳችኋለን። ከመጨረሻው ድረስ ከተከታተላችሁን በአጭር ጊዜ ውስጥ ትርፋማ የምትሆኑበትን ስራ ታገኛላችሁ። ለዛሬ የምንመለከተው የመጀመሪያው ፕላትፎርም ፍሪላንሲንግ ፕላትፎርም የሚሰኝ ነው። በዚህ ፕላትፎርም ላይ እናንተ ያላችሁን የግል ችሎታ ለምሳሌ መጻፍ፣ ግራፊክ ዲዛይን ወይም ፕሮግራሚንግ ወይም ሌሎች አገልግሎቶች ሊሆኑ ይችላሉ። እነዚህን አገልግሎቶች ለመስጠት የምትጠቀሙባቸው ዌብሳይቶች አሉ። እነዚህም አፕወርክን፣ ፋይቨርን እና ፍሪላንሰርን የመሳሰሉ ፕላትፎርሞች አሉ። በእነዚህ ፕላትፎርሞች ፕሮጀክቶችን በመውሰድ ከዚያ ፕሮጀክት ከሰራችሁት የተወሰነውን ኮሚሽን ለእናንተ በመውሰድ ትርፋማ የምትሆኑበት ስራ ነው። ይህ ስራ የትም ቦታ ሆናችሁ በማንኛውም ጊዜ በማንኛውም ሁኔታ ልትሰሩት የምትችሉት ስራ በመሆኑ በአጭር ጊዜ ውስጥ ትርፋማም ልትሆኑበት የምትችሉበት ነው። በርካታ ሰራተኞችም እዚያ ቦታ ላይ ገንዘብ በጣም ብዙዎችም ገንዘብ እየሰሩበት ያለ ፕላትፎርም ነው። ስለዚህ ጽሑፍ መጻፍ የምትችሉ፣ የግራፊክስ ዲዛይን እውቀቱ ያላችሁ፣ ፕሮግራሚንግ የምትችሉ፣ ሌሎችንም ስራዎችን እንደዚሁ መስራት የምትችሉ ሰዎች አሁኑኑ በዚህ በምትመለከቱት ሊንክ ገብታችሁ በመመዝገብ ገንዘብ መስራት ትችላላችሁ። ሁለተኛ አፊሊያት ማርኬቲንግ ፕሮግራም። የዚህ ስራ በዋናነት የሚሰራው ፕሮዳክቶችን እና ሰርቪሶችን ለሌሎች በማስተዋወቅ እናንተ ባላችሁ የፌስቡክ፣ የኢንስታግራም፣ የቲክቶክ፣ የዩቲዩብ ሌሎችንም ፕላትፎርሞች ተጠቅማችሁ እነዚህ ሰርቪስ እና ፕሮዳክት የሚሰጡ አካላትን ፕሮሞት በማድረግ ከነሱ ኮሚሽን የምታገኙበት ነው። ለዚህም በጣም ትልቅ ክፍያ የሚከፍሉት እንደ አማዞን አሶሺየት ያሉ፣ ክሊክ ባንክ የመሳሰሉት ከፍተኛ ኮሚሽን የሚሰጡ እናንተም ከፍተኛ ገንዘብ ልታገኙባቸው የምትችሉት ናቸው። እዚህ ላይ በምትሰሩት ስራ በፐርሰንት የምታገኙ ስለሆነ ክፍያችሁ እንደናንተ ስራ የሚወሰን ነው። ለምሳሌ የ10 ሺህ ብር እቃ ለሌሎች እንዲሸጥ ፕሮሞት ብታደርጉ በእናንተ በሰጣችኋቸው ሊንክ መሰረት ገብተው ያን ክሊክ እያደረጉ ሰዎች ያንን እቃ ሲገዙ ወይም ያንን ሰርቪስ ሲያገኙ ከዚያ ኮሚሽን የምታገኙበት ነው። ስለዚህ ይህንን አፊሊያት ማርኬቲንግን መቀላቀል ትችላላችሁ። በተለይ ሶሻል ሚዲያ ላይ በጣም አክቲቭ የሆናችሁ በፌስቡክም፣ በኢንስታግራምም፣ በቲክቶክም፣ በሁሉም የሶሻል ሚዲያ ፕላትፎርሞች ሊንኮችን በማስተዋወቅ መስራት የምትችሉበት ነው። በጣም ቀላል፣ አሁኑ መጀመር ትችላላችሁ። ሊንኮችን እናስቀምጥላችኋለን። እነዚህን ሊንኮች ክሊክ በማድረግ በመግባት ስራውን መጀመር ትችላላችሁ ማለት ነው። የትም ቦታ ሆናችሁ ልትሰሩት የምትችሉት ስራ ነው። ሶስተኛው ኦንላይን ኮርስስ ኦር ኢለርኒንግ ፕላትፎርምስ የሚባለው ነው። ይሄ ደግሞ እናንተ በሆነ ርዕሰ ጉዳይ ላይ ኮርሶችን በመስጠት ያንን የሰጣችሁትን ኮርስ ወይም ያንን የሰጣችሁትን ቱቶሪያል መሰረት አድርጎ ገንዘብ የምትቀበሉበት ወይም የምታገኙበት ፕላትፎርም ነው። በሆነ ርዕሰ ጉዳይ ላይ እውቀቱ ያላችሁ ሰዎች፣ ችሎታው ያላችሁ ሰዎች ልትጠቀሙበት ትችላላችሁ። ለምሳሌ ቋንቋ ልታስተምሩበት ትችላላችሁ፣ ሂሳብ ልታስተምሩ ትችላላችሁ፣ ሳይንስ እና ቴክኖሎጂን ልታስተምሩ ትችላላችሁ፣ ሌሎችን በርካታ ስተዲዎችን ልታስተላልፉበት የምትችሉት ነው። ይሄ ኦንላይን ኮርስስ ኦር ኢለርኒንግ ፕላትፎርምስ። እነዚህ ላይ በዋናነት ዩደሚ የሚባል ቲቸብል እና ኮርስ ኢራ ይህንን አገልግሎት የሚሰጡ የኦንላይን ቢዝነሶች ናቸው። በጣም ከፍተኛ ገንዘብ የሚያስገኙ ናቸው። ለአንድ ቱቶሪያል እስከ 1000 ከዚያም በላይ ዶላር ልትሰሩባቸው የምትችሉበት ፕላትፎርም ነውና በዚህ ላይ ችሎታ ያላችሁ ሰዎች የትም ቦታ ሆናችሁ በምንም ሁኔታ ላይ ሆናችሁ ይህንን ስራ መጀመር ትችላላችሁ ማለት ነው። ከፍተኛ ገንዘብ የሚያስገኝ ፕላትፎርም በመሆኑ በዚህ ስራ ላይ መሳተፍ የምትፈልጉ ሊንኩን
እዚህ አስቀምጠንላችኋል መውሰድ ትችላላችሁ። አራተኛው ብሎጊንግ ኤንድ ኮንተንት ሞኔታይዜሽን ነው። በዚህ ደግሞ የጽሁፍ ችሎታ ያላችሁ ኮንተንት ራይተር የሆናችሁ ወይም ደግሞ የተለያዩ ሐሳቦች ያሏችሁ ሰዎች ጽሁፉን አሁን ቴክኖሎጂውም ቀለል ያደረገው ስለመጣ ቻት ጂፒቲን በመጠቀም የተለያዩ ኮንተንቶችን ወይም ሐሳቦችን በመጻፍ ገንዘብ የምትሰሩበት ነው። ይህም በጣም ከፍተኛ ገንዘብ የሚገኝበት ነው። ይህ ኮንተንት ራይቲንግ ወይም ብሎጊንግ አንደኛ ብሎጉን ራሳችሁ በመክፈት ወይም ብሎጉን የራሳችሁ በማድረግ ወይም ደግሞ ለብሎገሮች ሐሳቡን ጽፋችሁ በመስጠት ያንን ገንዘብ የምትሰሩበት ነው። ብሎገር ላይ ወይም ቮካል ላይ ወይም ወርድፕረስ ላይ ከፍተኛ ገንዘብ ልታሰሩበት የምትችሉት ፕላትፎርም ይህ ብሎጊንግ የተሰኘው ነው። በጎግል አድሴንስ ገንዘብ ልትሰሩ ትችላላችሁ ወይም ስፖንሰርድ ኮንተንት በመስራት ወይም ኮንተንታችሁን ስፖንሰር የሚያደርጋችሁ ወይም የስፖንሰሮችን ስራ በመስራት ገንዘብ ልትሰሩ ትችላላችሁ ወይም ደግሞ ቀድብ በሁለተኛው እንደነገርኳችሁ አፊሊየት ማርኬቲንግ መስራት ትችላላችሁ። ብሎገሩን ተጠቅማችሁ ፕሮዳክቶች እንዲሸጡ ሰርቪሶችን ለሌሎች እንዲደርስ በማድረግ ከዛ ኮሚሽናችሁን ማግኘት የምትችሉበት ስለሆነ ይህ ብሎጊንግ አንደኛ በአንባቢ ወይም በተመልካቹ ቁጥር ልክ ገንዘብ የምትሰሩበት ወይም ደግሞ የሌሎችን ፕሮዳክት በመሸጥ ገንዘብ ልትሰሩበት የምትችሉ ስለሆነ በጣም ጠቃሚ ነው። ለዚህም የተለያዩ ሊንኮችን ከዚህ አስቀምጠናል፣ እነዚህን ልትጠቀሙ ትችላላችሁ። አምስተኛው ኦንላይን ሰርቬይ ኤንድ ማርኬት ሪሰርች ፕላትፎርም ነው። በዚህ ገንዘብ የምትሰሩ ሰርቬዎችን ወይም ለጥናትና ምርምር የሚሆኑ ቃለ መጠይቆችን ኦንላይን በመሙላት ነው። በዚያ የሰርቬይ ስራ ላይ በመሳተፍ ገንዘብ ታገኛላችሁ። ለእያንዳንዱ ጥያቄ ያ ሰርቬይ እንዲሰራለት የሚፈልገው ተቋም የሚመድበውን ገንዘብ ያህል የምታገኙበት ነው። ይህ ሁሉም ቦታ ላይ ላይሰራ ይችላል። ኢትዮጵያ ላይ የተወሰኑ የሚሰሩ ፕላትፎርሞች አሉ። ነገር ግን በሌላው ቦታ ላይ ከፍተኛ ገንዘብ ሊገኝበት የሚችል ነው። እንደ ስዋግ ባክስ እና ሌሎች የሰርቬይ መስሪያ ቦታዎች አሉ ገንዘብ የሚከፍሉ። እነዚህ ላይ ሪሰርቾችን ወይም ጥናቶችን ሐሳባችሁን በማቅረብ ገንዘብ የምትሰሩበት ነው። ለዚህም መስራት የምትፈልጉ በየትም ቦታ በየትም ሁኔታ ላይ ሆናችሁ የምትሰሩት ስራ ስለሆነ ሊንኩን እናስቀምጥላችኋለን። ስድስተኛው ሪሞት ወርክ ፕላትፎርምስ ናቸው። እነዚህ ደግሞ የትም ቦታ ላይ ሆናችሁ የተለያዩ ስራዎችን የሚያሰሯችሁ ወይም የተለያዩ ፕሮጀክቶችን እየሰራችሁ ገንዘብ ሊከፈላችሁ የምትችሉበት እድል ነው። ይህ የትም ቦታ ላይ በማንኛውም ኢንዱስትሪ ማንኛውንም አይነት ችሎታ ያላችሁ በተለይ ደግሞ የቪዲዮ ኤዲቲንግ፣ ኦዲዮ ኤዲቲንግ ላይ ሶሻል ሚዲያ ፕላትፎርም ማኔጅ የማድረግ ችሎታው ወይም ሌሎችም ተጨማሪ ማንኛውም አይነት ችሎታ ያላችሁ ሰዎች እዚህ ሊንክ ላይ ገብታችሁ እናንተን የሚመጥነውን ስራ በመምረጥ ከሪሞት ወይም ሌላ ቦታ ሆናችሁ ቤታችሁ ላይ ቁጭ ብላችሁ ሊሆን ይችላል ይህንን ስራ ሰርታችሁ ገንዘብ ልታገኙ ትችላላችሁና የምትችሉ ሞክሩት፣ የማትችሉ ደግሞ ሌሎችን አማራጮች ትመርጣላችሁ ወይም ትወስዳላችሁ ማለት ነው። ሰባተኛ ፖድካስቲንግ ኤንድ ሞኔታይዜሽን ነው። ይህ የተለያዩ የፖድካስት ፕላትፎርም ላይ አንከር የሚባል ወይም ፖድቢም በሚባሉት ላይ ገብታችሁ የራሳችሁን ንግግር በምታደርጉበት ጊዜ ወይም የራሳችሁን ፕሮግራም በምትሰሩበት ጊዜ ስፖንሰሮች ገንዘብ የሚከፍሉበት፣ አድቨርታይዘሮች ወይም ማስታወቂያ እንዲተላለፍላቸው የሚፈልጉ ሰዎች ገንዘብ የሚከፍሏችሁ፣ ሌላው ደግሞ እንደዚህ በፓትሪየን በሚባለው ተመልካቾች ወይም አድማጮች በፖድካስት የሚተላለፈው መልእክት ለነሱ የሚመች ሆኖ ከተገኘ እነሱም ገንዘብ ለእናንተ የሚረዱበት ነው። ይህ ምናልባት በውጭ ላሉት በጣም ጠቃሚ ሊሆን ይችላል። በውጭ ለሚኖሩ ኢትዮጵያውያን ገንዘብን በቀላሉ ሊሰሩበት የሚችሉበት እድል ይኖራቸዋል። ሀገር ውስጥ ሆኖም ይህንን የፖድካስቲንግ ስራ መስራት የሚችሉ ችሎታው ያላቸው እውቀቱ ያላቸው ክህሎቱ ያላቸው ሁሉ ይህንን ሰርተው ገንዘብ ሊያገኙበት ይችላሉ። ከፍተኛ ክፍያም የሚገኝበት ስለሆነ ሊንኩን እዚህ ላይ አስቀምጠንላቸዋል። ስምንተኛውና ከፍተኛ ገንዘብ የሚያስከፍለው ሁሉም ሰውም በቀላሉ ሊሰራው የሚችለው እድል ሶሻል ሚዲያ ማኔጅመንት ኤንድ ኢንፍሉዌንሰር ማርኬቲንግ ፕላትፎርም ነው።
بزي بسوشال ميديا مانجمنت لي بتالي يوتيوبن فيسبوكن انستغرامن تيك توكن ناليلوچن غنزب مسرات يمتچلو باچون بلاتفورموچ يمياكاتترو يوتيوب لي بقلالو غنزبن مسرات يمتچلو بت دلالاچو تيك توك لايم اندزيو غنزبن بقلالو يمتسرو بت دلالاچو انزي راسو يا سوشال ميدياون بلاتفورمو يازگاجو سوچ ادفرتايزروچن በእናንተ በሰራችሁት ቪዲዮ ላይ አድቨርት ያደረጉ ከዛ ከሚገኘው ኮሚሽን ለእናንተ የሚከፍሉበት ነው። ሌላው ደግሞ እናንተ የስፖንሰሮችን መልእክት ፖስት በማድረግ በማስተላለፍ Facebook ላይ ሊሆን ይችላል Instagram ላይ ሊሆን ይችላል ሌሎችም blog ላይም ሊሆን ይችላል ፖስት በማድረግ ወይም ደግሞ brand partnership በመሆን ብራንዶችን የተለያዩ ብራንዶችን በማስተዋወቅ ወይም ደግሞ affiliate marketing እነዚህ ሶሻል ሚዲያ ላይ ሊንኮችን በማስቀመጥ በዛልክ ሊንክ ሰው የገባ ሲገዛ ቀድም እንዳየነው ኢንካም ጀነሬት ታረጋላችሁ ይህ ከፍተኛ ገንዘብ ሊሰራበት የሚችል በቀላሉ ማንንም ሰውም ሊሰራው የሚችልው ነውና እንድትሞክሩት ዘጠነኛው የድሮፕ ሺፒንግ ፕላትፎርም ነው ይህ ፕላትፎርም እንደ ሾፒፋይ ዊኮመርስ የመሳሰሉት ከፍተኛ ሽያጭ የሚካሄድባቸው የኦንላይን ማርኬቲንግ ናቸው ከነዚህ እቃዎችን በመግዛት ወይም እቃዎችን ወደናንተ ኦንላይን ስቶር ድራግ በማድረግ ከነዚህ ከሾፒፋይ ወይም ከዊኮመርስ እቃዎችን ወደናንተ ስቶር አስቀምጣችሁ ከዚያ 10 ዶላር የሚሸጡ እቃዎች ከሆኑ ወደናንተ አመጣችሁ 15 ዶላር ብትሉ ካንድ እቃ 5 ዶላር ወይም ከዚያም በላይ በአይተሞች የምታገኙበት ነው እናንተ በአካል ያለ ቢሮ የላችሁም ስቶራችሁ ወይም የምትከራዩትም ስቶር የለም በቀላሉ እዚያው ላይ ኦንላይን ስቶሮችን ፈጥራችሁ ገንዘብ ልትሰሩበት የምትችሉበት ነው ይሄንን የድሮፕ ሺፒንግ አገልግሎት ከፍተኛ ገንዘብም የምታገኙበት ስለሆነ ካንድ አይተም እስከ 5 ዶላር የምታገኙ ከሆነ 10 15 አይተም በቀን ቢሸጥ ምን ያህል ገንዘብ ልትሰሩ ትችላላችሁ ያለ ምንም ወጪ ያለ ምንም ድካም በቀላሉ ልትሰሩበት የምትችሉ ነው በዚህ ላይ አክቲቭ የሆናችሁ ሰዎች ወይም መስራት ፍላጎትም ያላችሁ ሰዎች እየሰሩ ካሉ ሰዎች ጠይቃችሁ መስራት ትችላላችሁ ወደፊት ግን በእያንዳንዱ በእነዚህ በድሮፕ ሺፒንግም እንዴት ሊሰራ እንደሚችል ቪዲዮዎችን እንሰራለን ለዛሬ ግን ይሄን ለመስራት የምትችሉባቸውን ሊንኮች እናስቀምጣለን እስከዚያ ድረስ እነዚህ ሊንኮች ገብታችሁ ተመዝግባችሁ በዚያ የድሮፕ ሺፒንግም አገልግሎት ሰጣችሁ ገንዘብ እንድትሰሩ ከወዲሁ እጠይቃችኋለሁ 10ኛውና ለዛሬ የመጨረሻው የሆነው ፕላትፎርም ኢንቨስትመንት አፕስ ናቸው በእነዚህ አፕሊኬሽኖች ደግሞ ሮቢን ሁድ የሚባሉትና ክሮንስ የተባሉት እነዚህ ደግሞ ያመቻቹት እናንተ ገንዘባችሁን በእነሱ በኩል አስቀምጣችሁ በክሪፕቶ ከረንሲ የሚጠቀሙ ETF-ን የሚጠቀሙ ሰዎች እነዚህ ይሄን ገንዘብ አስቀምጠው ወቀትና ችሎታ ያላቸው ሰዎች ብቻ ሊሰሩት የሚችልው ያንን ኢንቨስት ባደረጋችሁት ገንዘብ ልክ ለእናንተ ገንዘብ የምትሰሩበት ነው ይሄ ወለድ እንደምታገኙበት ወይም ዶላር ለምሳሌ ዛሬ ብታስቀምጡት ነገ ሊኖረው የሚችልው ምንዛሬ ወይም ከነገ ወዲያ ሊኖረው የሚችልው ምንዛሬ እየጨመረ በሄደ ቁጥር እናንተም ገንዘባችሁ እየጨመረላችሁ የሚሄድ ነው ይሄን ግን ችሎታው ያላቸው ወቀቱ ያላቸው ሰዎች እንጂ ከዛ ውጭ ያለው ሁሉም ሰው እንዲሞክረው በግላችን አንመክርም እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን ወደፊት በርካታ ኦንላይን ላይ ገንዘብ የምትሰሩባቸውን መንገዶች እንጠቁማለን በእያንዳንዱም ደግሞ እንዴት እንደሚከፈት እንዴት ገንዘብ እንደሚገኝ ገንዘቡ እንዴት ወደኛ እንደሚደርስ የተለያዩ ስራዎችን ወደናንተ እናደርሳለን እስካሁን አብራችሁን ስለነበራችሁ ከልብና መሰግናለን ይሄንን ቻናል ሰብስክራይብ በማድረግ እንድትተባበሩ ይሄንንም ቪዲዮ ለሌሎች እንድታጋሩ ከወዲሁ እንጠይቃለን ሁሉንም እንሰራለን ብላችሁ ከመነሳታችሁ ይልቅ ለእናንተ የሚመቻችሁን የሚቀላችሁን ስራ እንድትመርጡ እናሳስባለን መልካም ጊዜ ይሁንላችሁ